ጤና ይስጥልኝ አድማጮች። በቅድሚያም አርስተ ዜና። በጉራጌ ዞን የወልቂጤ ከተማ ነዋሪዎች በክልል የመደራጀት ጥያቄያችን ምላሽ አላገኘም በማለት ዛሬ በቤት ውስጥ የመቀመጥ አድማ መጡ። ከዞኑ 16 ወረዳዎች መካከል በ8ቱ ተመሳሳይ አድማ መደረጉም ተዘግቧል። በኬንያ ዛሬ ሀገር አቀፍ ምርጫ ተካሄደ። ከሞላ ጎደል ሰላማዊ በሆነ መንገድ በተጠናቀቀው በዛሬው ምርጫ 22 ሚሊዮን ግድም ነዋሪዎች ለመምረጥ መመዝገባቸው የተዘገበ ሲሆን ለምርጫ ወጡት ግን ጥቂቶች ናቸው ተብሏል። ታይዋን ለቻይና አጸፊታ ወታደራዊ ልምምድ ጀመረች። ቻይና ለታይዋንና ደጋፊዎቿ የማስጠንቀቂያ መልእክት አስተላልፋለች። ዜናው በዝርዝር። በጉራጌ ዞን የወልቂጤ ከተማ ነዋሪዎች በቤት ውስጥ የመቀመጥ አድማ መጡ። ከአራት ዓመታት ገደማ በፊት በዞኑ ምክር ቤት የቀረበው በክልል የመደራጀት ጥያቄ ምላሽ አላገኘም የሚለው የአድማው መነሾ ነው ተብሏል። በወልቂጤ ከተማ የሚገኙ የዓይን እማኞች ለዶቼ ቬለ ዲደብሊው እንዳሉት በከተማው ዛሬ ከማለዳው ጀምሮ የመጓጓዣ አገልግሎት ተቋርጧል። እንደ ባንክና ሆቴል የመሳሰሉ አገልግሎት መስጫ ተቋማትም ተዘግተው ውሏል። የአድማ ጥሪውን ያደረገውና መንግስት ኢ መደበኛ ሲል የሚጠራው ዘርማ የተባለው የወጣቶች አደረጃጀት ሊቀመንበር ወጣት ዳውድ ከማል አድማው ስላስፈለገበት ምክንያት ቀጣዩን ብለዋል። አሁን ዛሬ ላይ የተጠራው አድማ ቤት ውስጥ ምንም አይነት ስራ ባለመስራት ተቃውሞውን መግለጽ ወይም ደግሞ መንግስት የህዝባችንን ድምፅ ሰምቶ ህዝባችን የጠየቀው ራስን በራስ የማስተዳደር ህገ መንግስታዊ መብታችንን በዲሞክራሲያዊ መልኩ በጠየቅነው ልክ ምንም አይነት ደም መፍሰስ ሳይመጣ አደባባይ ላይ ወጥቶ መጮህ ሳያስፈልግ በቀጥታ ህብረተሰቡ ሰላማዊና ዲሞክራሲያዊ በሆነ መልኩ የጠየቀውን ጥያቄ መንግስት አክሴፕት አድርጎ ለጥያቄ መልስ በማሰብ የአንድ ቀን ቤት አድማ ያደረገ በዛሬው ዕለት በዞኑ ከሚገኙት 16 ወረዳዎች መካከል በ8ቱ ተመሳሳይ አድማዎች መደረጋቸውንም የዶቼ ቬለ ዲደብሊው ታማኝ ምንጮች ማረጋገጣቸውን የሐዋሳ ወኪላችን ሸዋንግዛው ወጋየው ዘግቧል። አድማውን በተመለከተ ከመንግስት በኩል የተባለ ነገር አለመኖሩንም አክሏል። ኬንያውያን አዲስ ፕሬዝዳንትና የምክር ቤት አባላት ለመሰየም ዛሬ ሀገር አቀፍ ምርጫ አካሄዱ። በዛሬው ምርጫ 22 ሚሊዮን ግድም ነዋሪዎች ለመምረጥ መመዝገባቸው ቀደም ሲል ቢዘገብም ለምርጫ የወጡት ግን 60% መሆናቸውን የአገሪቱ ምርጫ ኮሚሽን አስታውቋል። የዶቼ ቬለ ዘጋቢዎች ለምርጫ የወጡት ከዚያ ያነሱ ዝቅተኛ ናቸው ብሏል። በ2007 አወዛጋቢው ምርጫ 80% ግድም ተመዝጋቢዎች መርጠው እንደነበር ይታወሳል። የአገሪቱ ፕሬዝዳንት ኡሁሩ ኬንያታ ሁለት የስልጣን ዘመናቸው በመገባደ በምርጫው አይሳተፉም። እሳቸው ለመተካት በሚደረገው ምርጫ የቀድሞ ተቀናቃኛቸው ራይላ ኦዲንጋና የኬንያ ምክትል ፕሬዝዳንት ዊሊያም ሩቶ ብርቱ ተፎካካሪ ሆነው ቀርቧል። ራይላ ኦዲንጋ ለፕሬዝዳንትነት ሲወዳደሩ ያሁኑ አምስተኛቸው ነው። በዛሬው ምርጫ የሴኔትና የምክር ቤት አባላት፣ የአካባቢ ምክር ቤት ተወካዮች እንዲሁም አገረ ገዢዎችም ይመረጣሉ። ምርጫው ማለዳ ጀምሮ በእቅዱ መሰረት የሚጠናቀቀው ከምሽቱ 1 ሰዓት ላይ ነው። የኬንያ የመጀመሪያው ፕሬዝዳንት ልጅ ተሰናባቹ ፕሬዝዳንት ኡሁሩ ኬንያታ ምርጫ ጣቢያ ተገኝተው ድምፅ የሰጡ ሲሆን ድጋፋቸውንም ለቀድሞ ተቀናቃኛቸው ራይላ ኦዲንጋ እንደሚያደርጉ አስታውቋል። ለሰላማዊ የምርጫ ሂደትም ጥሪ አስተላልፏል። ይህ የምርጫ ቀን ነው። ቀኑም ኬንያውያን በነቂስ ወጥተው ምርጫውን በሰላማዊ መንገድ አከናውነው ወደ ቤታቸው በመሄድ ውጤቱን የምንጠብቅበት እንዲሆን ሁላችንም መጸለይ ያስፈልገናል ብዬ አስባለሁ። ኬንያ እንደ ጎርጎሪዮስ አቆጣጠር በ2007 ባካሄደችው ምርጫ ውጤት በተፈጠረ አለመግባባት ለሳምንታት በዘለቀ አመፅ 1200 ሰዎች ተገድሏል። ወደ 600,000 የሚጠጉት ደግሞ ከቀያቸው ተፈናቅሏል። ዛሬ ኬንያ ውስጥ የተካሄደው ምርጫ ከሞላ ጎደል ሰላማዊ እንደነበር ተገልጧል። በምዕራብ አፍሪቃዊቷ ማሊ በሽብር ጥቃት 21 ሰዎች መገደላቸውን የአገሪቱ ጦር ዛሬ አስታወቀ። እሁድ ዕለት በነበረው ጥቃት ከተገደሉት መካከል 17ቱ የጦር ሰራዊቱ አባላት ናቸው ተብሏል። 4 ሰላማዊ ሰዎችም በሽብር ጥቃቱ ሕይወታቸው ማጣታቸውን ወታደራዊ ምንጮች ይፋ አድርጓል። 22 ወታደሮች ደግሞ የመቁሰል አደጋ ደርሶባቸዋል ተብሏል። ማሊ ለጥቃቱ ራሱን እስላማዊ መንግስት ብሎ የሚጠራውን ቡድን ተጠያቂ አድርጋለች። የማሊ መንግስት በአንጻሩ 7 አሸባሪ ያላቸውን ታጣቂዎች መግደሉን ይፋ አድርጓል። የማሊ መንግስት አሸባሪዎቹ ተጨማሪ አስክሬኖችንና የመቁሰል አደጋ የደረሰባቸውን አባላትን ይዘው መሸሻቸውን አክሎ ገልጧል። እንደ ዜና ምንጮች 9 የማሊ ወታደሮች በታጣቂዎቹ ተጠልፈው ተወስዷል። ይህ ከቦን ከተማ ከራይን ወንዝ አቅራቢያ የሚያሰራጨው የዶቼ ቬለ ሬዲዮ ዜና ነው።
የዩናይትድ ስቴትስ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን በእስያና አፍሪካ የጉብኝት መርሃ ግብራቸው ዛሬ የኮንጎ ዲሞክራሲያዊ ሪፐብሊክ መዲና ኪንሻሳ ገቡ። አንቶኒ ብሊንከን ወደ አፍሪካ ያቀኑት የሩሲያ ውጭ ጉዳይ ሚኒስትር ሰርጌ ላቭሮቭ ኢትዮጵያን፣ ግብፅን፣ ኡጋንዳንና የኮንጎ ዲሞክራሲያዊ ሪፐብሊክን ከጎበኙ በኋላ እሁድ ዕለት ነበር። አንቶኒ ብሊንከን ስልጣን ከያዙ ሁለተኛው የሆነው ይህ የአፍሪካ ጉብኝታቸውም የሩሲያ ተጽዕኖ ለመመከት መሆኑን የፖለቲካ ተንታኞች ተናግሯል። ከዘጠኝ ወራት በፊት በነበረው የመጀመሪያ የአፍሪካ ጉብኝታቸው ዝቅተኛውን የዲሞክራሲ መስፈርት የሚያሟሉ ያሏቸው ሶስት የአፍሪካ ሀገራት ማለትም ኬንያ፣ ሴኔጋልና ናይጄሪያን ጎብኝተው ነበር። ዛሬ ረፋዱ ላይ ከደቡብ አፍሪካው ፕሬዚዳንት ሲሪል ራማፎዛ ጋር ስለ ለሀገራቱ የጤና መሰረተ ልማት፣ ንግድ፣ መዋለ ንዋይ ፍሰትና የከባቢ አየር ጉዳይ መወያየታቸው ተገልጧል። በኮንጎ ቆይታቸው ደግሞ ከሩዋንዳ ጋር ውጥረት ስለፈጠረው የምስራቃዊ የአገሪቱ ክፍል ቀውስ ይመክራሉ ተብሏል። ከኮንጎ ጉብኝታቸው በኋላ ወደ ሩዋንዳ በማቅናት ስለ ምስራቅ ኮንጎ እንዲሁም በሆቴል ሩዋንዳ ፊልም የታወቁት የሆቴል ባለቤት እስረኛ ፖል ሩሴሳባጊና ጉዳይ ተነጋግረው የአፍሪቃ የሶስት ሀገራት ጉብኝታቸውን ከዚያ ያጠናቅቃሉ ተብሏል። ታይዋን ለቻይና ጸፌታ ወታደራዊ ልምምድ ጀመረች። የፈረንሳይ ዜና አገልግሎት ዘጋቢ በስፍራው እንደተመለከተው በልምምዱ ወቅት የመድፍ አረሮች ተተኩሷል። የዩናይትድ ስቴትስ ምክር ቤት አፈ ጉባኤ ናንሲ ፔሎሲ ታይዋንን መጎብኘታቸው የቻይና መንግስትን ከማስቆጣትም አልፎ መጠነ ሰፊ ወታደራዊ ልምምድ እንዲጀምር አድርጎታል። ልምምዱ መቼ እንደሚያበቃ በቻይና በኩል የተባለ ነገር የለም። የቻይና ውጭ ጉዳይ ሚኒስትር ቃል አቀባይ ዋንግ ዌንቢንግን ለታይዋንና ደጋፊዎቿ የማስጠንቀቂያ መልእክት አስተላልፏል። ቻይና ለፔሎሲ አደገኛ የታይዋን ጉዞ የወሰደችው አጸፌታ ፍጹም ፍትሐዊ፣ ምክንያታዊና ህጋዊ ነው። ለተንኳሾች እንደ ማስጠንቀቂያ፣ ለታይዋን ተገንጣይ ኃይሎች እንደ ቅጣት ያገለግላሉ። በዓለም ላይ አንዲት ቻይና ብቻ ነው ያለችው። ታይዋን ከቻይና ተነጥላ ልትታይ አትችልም። የቻይና ህዝባዊ ሪፐብሊክም መላ ቻይናን የሚወክል ህጋዊ መንግስት ነው። ታይዋንን በተመለከተ ይህ ያለ ሀቅና የማይለወጥ ጉዳይ ነው። የታይዋን ተራማጅ ፓርቲ ባለስልጣናትና የታይዋን ግትር ተገንጣዮች ትክክለኛው ከስህተቱ ተምታቶባቸዋል። ለመገንጠል ፍላጎታቸው ሲሉም ውዥንብር እየፈጠሩ ነው። ወታደራዊ ልምምድ የጀመረችው ታይዋን በበኩሏ ቻይና ታይዋንን በኃይል መጠቅለል ብቻ ሳይሆን ፍላጎቷ ሰፊውን ምዕራባዊ የሰላማዊ ውቅያኖስን የመቆጣጠር ምኞት አላት ስትል ወቅሳለች። የዩክሬን ጦርነት ጀርመንን ከስምንት ዓመታት በኋላ ከ260 ቢሊዮን ዶላር በላይ ሊያስወጣት እንደሚችል የተለያዩ ተቋማት በጋራ ባወጡት አዲስ ጥናት ይፋ አደረጉም። የተለያዩ ተቋማት ዛሬ ይፋ ባደረጉት ጥናት መሰረት በጦርነቱ የተነሳ በርካቶች ስራ አጥ ይሆናሉ። እንደ ጥናቶቹ ከሆነ ጦርነቱ ባይኖር ኖሮ በሚቀጥለው ዓመት ሊቀጠሩ ይችሉ የነበሩ 240 ሺህ ግድም ሰዎች ስራ ማጣታቸው አይቀርም። በጦርነቱ ዳፋም ወትሮም ወረርሽኝ ጉዳት ያደረሰበት ኢኮኖሚ ተጨማሪ አደጋ ይገጥሟል ተብሏል። በተለይ የነዳጅ ዋጋ መጨመር ወደ ውጭ የሚላኩ ምርቶችና የግል ተጠቃሚዎች ላይ አሉታዊ ተጽዕኖን እንደሚያሳርፍ ተገልጧል። የመስተንግዶ አገልግሎቶች፣ የማህበራዊ አገልግሎት ሰጪዎች እንዲሁም የምግብ አምራቾች በርካታ ሰራተኞቻቸውን ያጣሉም ተብሏል። የኃይል አቅርቦት ዋጋ በጥፍ ከፍ ማለቱ አይቀርም ያሉት አጥኚዎቹ ጦርነቱ ባይኖር ኖሮ በሚቀጥሉት ሁለት ዓመታት ስራ ያገኙ የነበሩ 660 ሺህ ሰዎች ከስራ ውጪ ይሆናሉም ሲሉ ተንብየዋል። ይህ ዶቼ ቬለ ሬዲዮ ነው። አድማጮች፣ ዜናውን ለማጠናቀቅ አርዕስተ ዜናውን በድጋሚ እናሰማለን። በጉራጌ ዞን የወልቂጤ ከተማ ነዋሪዎች በክልል የመደራጀት ጥያቄያችን ምላሽ አላገኘም በማለት ዛሬ በቤት ውስጥ የመቀመጥ አድማ መቱም። ከዞኑ 16 ወረዳዎች መካከል በስምንቱ ተመሳሳይ አድማ መደረጉ ተዘግቧል። በኬንያ ዛሬ ሀገር አቀፍ ምርጫ ተካሄደ። ከሞላ ጎደል ሰላማዊ በሆነ መንገድ በተጠናቀቀው በዛሬው ምርጫ 22 ሚሊዮን ግድም ነዋሪዎች ለመምረጥ መመዝገባቸው የተዘገበ ሲሆን ለምርጫ የወጡት ግን ከተጠበቀው በታች ነው ተብሏል። ታይዋን ለቻይና ጸፌታ ወታደራዊ ልምምድ ጀመረች። ቻይና ለታይዋንና ደጋፊዎቿ የማስጠንቀቂያ መልእክት አስተላልፋለች። ዜናው በዚሁ አበቃ። መልካም ጊዜ። ጤና ይስጥልኝ።